ወይ ሻምብሩን ብናገኝም ብለን እንደምንሄደው የትምርት ቤት ጉብኝት ነው መጥፊያሽን ይዘሻል አንቺ ቴክን ማስቴ ሲነግሩሽ ስሚታይ ቴ በኋላንም ይቆጭሽ ጀመረሽ እንግዲህ አንቺ ደግሞ ድሮ ምን እኔ ጥፋተኛ እቺ እንዳልልኩ ቤተሰብ ስለማይፈቅድልኝ ነው እናንተን ምን ለማመጥ ማስቴ ተግባርሽ ሁሉ እንደስምሽ በማስተዋል ይሁን አንድ ሰሞን እኔንም እንደዚህ አድርጎኝ ነበር እድሜ ለእናት ነሽ ካንበሳ መንጋጋ ነው ያወጣች ገንዘቡ እንዴት አደረግሽ? ይዘሽ መጣሽ እንዴ? እባክህ ነፋዘር ነቁብኝ። አንተም እኮ ቃል ገብተልኛል። ያው ቃል በገባህልኝ መሰረት ባንተው ገንዘብ ከተሜ ተማሪዎች ጋር ያያትም ልቅም አድርገህ ይዘህልኝ ነው። እናትንሽ እና ወርቅነሽን ማናደድ ፈልጋል። እሺ ገንዘቡ ሲቅር አዲስ አበባ መሄዳችሁን ተዋችሁት? ኧረ እባክህ እነሱም ቢያሉ። ይህ ለእህቴ የጻፉት ደብዳቤ ነው። በልቻት ተመለስ። አሳምኛቸውና ሌላ ጊዜ አዲስ አበባ ይዣቸው ግን ሄዳለ። ትንሽ ሸኝኝና ትመልሻለሽ። ይሄ ደግሞ ምንድን ነው? እሱን እንኳን አታውቂም? ከንፈርሽን የምትቀቢው ማለት ነው። ይሄ እሱ ደግሞ የቅንድብ ነው። የሚቀባባውን ነገር በትንሹ እየተቀባባን ጌጣጌጦቹን ደግሞ የማስተዋለት ከከተማ ላከችልን ብላችሁ ትጠቀሙበታል ማለት ነው። አሁን ያቀባቡ ላሳይ። ስለቀባት ነው ወይ ብታይ ተበይነን እየስቀባኝ እንዴት እንደሚያምር ስሜችን ላለመረበሽ ነው። እሱ እዚህ አብረን ይሽቆ ዘም ስትባይ ጊዜ ትንሽ አላበዛሽ? ማስቴ ግን እየባሰብሽ ነው። ከዚህ በኋላ እቺ ተበይን የምትያትን ጓደኛሽን አግኝተን ማናገር እንፈልጋለን። እሷ ከእናንተ ጋር ሙሉ አይገጥም። እባክሽኛም ከእሷ ጋር መግጠም አንፈልግ። እኔ ምን አገባኝ? አገናኛችኋለሁ። ደግሞ እርግጠኛ ነኝ ወደ እሷ ትገለብጣችኋለች። እሱ ምን ያለን እንዴ? ቃስላሉ ምንድን ነው የሚያጣድፋችሁ ነገር? ጥያቄ ልጠይቅሽ ነበር። በራንጅ ጠይቃት። አሲዘን አይደል የመጣን? ጠይቃት እንጂ መጣን ጠይቃት እንጂ ማለት ነው። በቻ ግፊት ማለት ይኸውልህ፣ አብረሃቸው የምትውላቸው ጓደኞች ያልሆነ ነገር ወይም ያልተገባ ነገር ሲያደርጉ ያ ነገር ደግሞ እናንተ ጥሩ ይመስላችሁና ወደ እነሱ ነገር መጋራት ወይም መጨመር ማለት ነው። በቃ ይሄ እኮ ነው። ይኸውልህ አሽንክ በላጉም እንዴ አይገርም። ሌላ ከስቶ ደጋፊ እንዴት አስደንጋጭ መሰለሽ? ምን አለች? በጠና ታምኛለሁ፣ ትምህርቴንም መማር አልቻልኩም፣ ስራም መስራት አልቻልኩም፣
ከተሻሪ ከሰሞኑ ልመጣለው ብላለች። እኔ እና ምን ሆነ ይበ? አማራም ባለፈው ስጠይቀው በጣም ከስታለች ብሎ ነበር። አሁን እሷ ታማዚ ከመጣች ማን ይረዳናል? ምን እሱን እናድራለን? አይዞሽ ጊዜ ያበቃለች። በዚህ ሁለት ቀን እንኳን አማራ ቤት ብሄድም አላገኘሁት። መንገድ ላይ ሳገኘ ጥሩ ይሄዳል። ምን ሆነ ይሆን? ያው ስራ በዝቶበት ይሆናል። ግን ጾታዊ ግን የምንጀምራቸው በመጣ ነው። አንቺ ግን እየባሰብሽ ነው ሄደው። ቆይ በዚህ ድምሽ ለምንድን ነው እንደዚህ አይነት ነገር ውስጥ ምገቢ? ለመሆኑ ተመርምራችኋል? ሳንታመም ይሄ እኮ ነው ችግሩ። እኛ የምንልሽን ስሚ የምንልሽ ለዚህ ነበር። ቢያንስ እንኳን ስለመታቀብና ስለመወሰን ሰፊ ትንታኔ ታገኝ ነበር። ከዚህም አልፎ ተርፎ በአጋጣሚ የሚከሰት የግብረ ስጋ ግንኙነትና ያልተፈለገ እርግዝና እንዴት እንደምንከላከል እንወያያለን። አስዬ ስሙትልሽ፣ እንዲሁ በእኔ የሚሉሽ ትምህርት ቤት ስንሄድና ስንመጣ እኛ እናወያያለን። እኔ መጨናነቅ አልፈልግ። ደስ የሚለኝን ነገር ማድረግ ነው የሚያስደስተኝ። ትበይን የምትለው እንዴት ደስ ይላል። ለምን ከእሷ ጋር አትባረራሽ? ትምህርት ቤት እኮ የሚያውቃት ትበይን በብልግናዋና ጥሩ ስነ ምግባር ስለሌላት ነው። ይህን ማወቅ አለብን። ጭራሽ አንቺ ከእሷ ጋር እንድትለያይ እየፈለግን እኛ እንድታገናኝ ወይሽ? አንቺ እና ትንሽ ላይ አንዴ አልመጣም። ምን አባሽ ሆነሽ ነው? ማለት ማን ስላዘዘኝ ነው የሚመጣው? እኔ ነኛ። ደግሞ ምን አባሽ ሆነሽ ነው ስሜን የምታጠፊ? ምን ስላለሽ እና ነው የሚጠፋ? ደግሞ አንም ትሰደበለሽ እንዴ? ይሻለኛል ብዬ ስበኝበት ለውጣላ ሳይት ጓደኞች ወጣ ሲክመኝ። ታዲያ ዶክተሩ ምን አለሽ? ሀይምስኪ የኔን ነገር መለም እንዴት ቤተሰብ ይረዳሉ ብዬ ሳስበው እንዲባቸው ልክ። ኧረ በስመ አብ! የታመመው ሊሞት አላለ? ይልቅ ዶክተሩ ምን አለሽ? እቺ በደም ውስጥ እንደደነገረች። በስመ አብ ወወልድ ወመንፈስ ቅዱስ። ምን ለውጥ አለ? እንዴት ባንቺ ላይ እንዴት? ስራ ጥሩ አልነበረም። እናንተ ምትወዱት ለዛ እንጂ ትምህርት እንደማር ብቻ ነው። እኔ ግን ገንዘብ አልበቃ ሲለኝ ሌላ ስራ ጀምሬ ነበረ። እባክሽ እንደወት አንቺ መጠንቀቂ። አሁን ያለሽ ደስ አንቺ ብቻ ነሽ። በነገው ዕለት ሪፖርት ካርድ ስለሚሰጥ ሁላችሁም እንድትገኙ። ወይኔ ጉዳችን! ስንቀል እንውለን። ነገ ነው ካርድ የሚሰጠው። ምን ይሻለናል? እኔ እሱ መች አስጨነቀኝ። እና ከዚህ በላይ ምን የሚጭንቅ ነገር አለ? አንድ ነገር ልነግርሽ ነበር ግን ፈራሁ። ምንድን ነው የሚያስፈራሽ? ተናገሪ። ለማንም አትናገሪ። ምንድን ነው? እኔ ለማንም አልናገርም። ተናገሪ። ይኸውልሽ ያቅለሸልሸኛል፣ ትፊትፊ ይለኛል፣ ሽንቴ ይሸና ያቃጥለኛል፣ ብልቴንም ያሳክለኛል። ግን የወር አበባሽ አለ? ኧረ የለም። እስካሁን ለምን አልነገርሽኝም? አርግዘሻል እኮ። ታዲያ ምን ይሻላል? ግን ለአማራ ነግረሻል? ስነግረው ሌላ ጊዜ እንነጋገራለን አለ። ከዛ ወዲህ ግን እዛ የማገኘው ቦታ ምንለ ቤቱ ብሄድም አላገኘትም። በይ እኔ የሚያገባኝ ነገር የለም፣ ከደሙ ንጹህ ነኝ። አንቺ ራስሽ ታስተዋውቀሽ አንቺ ራስሽ በርች ብለሽ ገፋፍተሽ እዚህ ውስጥ ካስገባሽ በኋላ ከደህና ጓደኞች አጣልተሽኝ ነው እንደዚህ የምትይው? በእኔ ልታሳበብ እንዳይሆን። በእኔ የማቅልሽ ነገር የለም። እነዛ ጓደኞች መፍትሄ ይፈልጉች እኮ እያሳሳብ
ተመሰስ ነይ እስቲ አንቺ አትሷ ነገር ምንድናት አሁን ይሄ የትምርትሽ ነው የማውደልደልሽ ውጤት አባባ እኔ እኮ አልወደኩም ትበይነችው ወደቀችው ያው ነው ትወደቁት አይተነንስ አንድ ቀን ብለሽ አንድ ቀን ብለሽ አንገቴን ቀና ሳታደርጊ እንዴ ኖራል ሂጂ ቢ ምን ይነካታል አባዬም እኮ በውጤት ያልተደሰተ አረ እኔ ነገር ዘንድሮ የጨነቀው አረ በዚህ ደግሞ አትዘኝ እንኳን አልወደቅሽ እንጂ በሚቀጥለው አመት ደግሞ ያው ታሾሽ ያለሽ እኮ እንዴ ምን ችግር አለ የምማርም አይመስለኝ እንዴ ለምን ምክራችሁን አልሰማም አርግሻለሁ ምን ሳሊና ነቅድስ አርግሻለሁ ቆይ ተመርምረሻል ግን ሐኪም ቤት እንኳን አልሄድኩም አሁን ነው ሐኪም ቤት ሄደን መመርመር አለብሽ አረ እኔ እፈራለሁ እንዴ በቃ ተይ ቲቸር ለምለምን ታውቂያት የለ እሷ በቃ የሆነ መዳጣጣ ዘዴኛ ናት እንደውሰት ይህ ሲዋት ራሱ ስለዚህ እሷ እናማክራትና ከዛ በኋላ መፍትሄ እናገኛለን እሺ እንዳላችሁኝ ይሆናል እስከዛሬ የሚያጠፋውት ቆጭቶኛል ይቅር በለኝ ለምንም ችግር የለም አስተያየ በቃ ምንም መጨነቅ የለብሽም ከዚህ በኋላ እሺ እሺ ምን ልተባበራችሁ እንዴት ብለ እንደምንነግርሽ አናውቅም ይከብዳል አይዞሽ አትጎ ይኸውልሽ ቲቸር ግን በጣም ይከብዳል እንዴት ብዬ ልንገርሽ ምን መሰለሽ እሷ ጓደኛዬ ማስቲ አርግዣለሁ እያለች ምን አርግዣለሁ ለመሆኑ ሐኪም ቤት ሄደሻል ኧረ አልሄድኩም እሺ ከማን ያረገዝሽው አማረ ከሚባለው ነጋዴ ነው አማረ ደግሞ ብሎ አንቺ ጋር መጣ ወይ እንዴት ተዋወቃችሁ ትበይ እናት ያስተዋወቀች ሁለት ልጆች ተጫውተውብሽ እንዴት ግን እናትነሽ እንኳን አትማሪ እናትነሽ እኔ እንዴት እንዳዳነች ብነግራት አልሰማም ማለች እውነት ነው አልሰማቸው ብዬ ነው ለመሆኑ አሁን ስንት ሆነሽ ሁለት ለማንኛውም አማረን ከዘን ከዚህ ስራው እንዲቆም ማድረግ አለብን ፍርድ ቤት እንገትረዋለን ለዚህም ደግሞ አንቺ በዋናነት ከሳሽ ትሆኛለሽ አንቺና አንቺ ደግሞ ምስክር ትሆናላችሁ ከዚህ ጉዳውጡኝ እንጂ ያላችሁኝ ነው ሆናለሁ ከቃላችሁ አልወጣም እሺ በይ ነይ አሁን ወደ ሐኪም ቤት ከኔ ጋር እንሄዳለን ያ ባለዘርብሽ ታት ቤቱባል እሱም ቢሆን ብዙ ማሳሰቢያ አይሆንም ቶሎ ስለተደረሰበት ብዙም ሊያሳስብን አይገባም መድኃኒቱን ተከታትሎ በአግባቡ መውሰድ ነው የሚጠበቅባት እንዴት የወር አበባ ቆሞ ምርግዝና ላይኖር ይችላል ማለት